ሰላም ኢትዮጵያ በዚህ ሳምንት የታላቄ ነው ምናምንላችኋለሁ። የእውነት አምኖ ሰላም ምናምን ካሉ በኋላ ቆይቶ ምናምን እነ ሲሪየስ ሆኖ ሲያምኑ ያማል እንዲ አንተ ልጄ ነው ምናምንላቸው። ቲክቶክ ላይ ድንገት ከፋፍት የሆኑ ሰዎች ብቻ የጨረራቸውን እየበተኑ ይመጣሉ። አላየህም በየሚዲያው እንዲህ እንዲህ ምናምን እያሉ ቀምስከኝ አሉ ያሉ ጨረር የሚለቁ ምንም ያልጠጣሁት ነገር የለም ከሽቶና በረኪና በስተቀር። በጣም ዋጋ ከፍሎልናል። በጣም እናመሰግናለን። እያስተማርኩ በመሀል ሲያዛጋ ሂድና እስማኤል ሱቅ አጭሰና ነው የምልህ። ለምንድን ነው ፓስተር የሚለውን ከትቼ ቤንጤ ቤንጤ የምጫወተው? ፓስተር ቸሬ ይባላለሁ። ሰላም ኢትዮጵያ።